ሰላም ሰላም፣ እንኳን በሰላም መጣችሁ ወደ ሻሎም ሀበሻ ላይፍ። ይሄንን አዲሱ ስሜ ማለት ነው፣ በሻሎም ፔስትሪ የነበረው አሁን ደግሞ ሻሎም ሀበሻ ላይፍ ነው የአዲሱ ቻነሌ። እንኳን በሰላም መጣችሁ። ዛሬ ደግሞ ይዤ የመጣሁት ያው እንደምታዩት ቤት ውስጥ ነኝ ያለሁት። ይሄ ሳሎኔ ነው። እንዴት አድርገን በቀላሉ ሳሎናችን እናስውብ፣ ወይ ደግሞ እንዴት አድርገን ሳሎናችን ወይ ደግሞ የእንግዳ ክፍላችን ዶክሬት እናድርገው ነው የሚለው፣ በቀላል ዘዴ ማለት ነው። ምክንያቱም እኛ መጀመሪያ መኖሪያችን ቤታችን ነው። ስለዚህ ቤታችን ነው በደንብ አስውበን መያዝ ያለብን። እንደዚህ ስል ደግሞ ሁሉ ነገር ውድ ገዛሁት ማለት አይደለም፣ ምንችለውን ነው የምለው ያለሁት። ሁላችንም ሶፋ ወይም ሳሎን አለን፣ የሳሎን መሀል ጠረጴዛ አለን። እንደዚህ ደግሞ ወይ ሳሎንም ይሁን ወይም ኪችንም ይሁን የመቢያ ጠረጴዛ አለን። ስለዚህ እንዴት አድርገን እነሱን እና አንዳንድ ደግሞ የቤታችን ዶኮሬሽን እናስውበው ነው የሚለው። እኔ ብዙ ወጪ በሌለበት በቀላሉ ቤታችን ማሳመር እንችላለን። ስለዚህ የምጀምረው በሳሎን ጠረጴዛ ነው። ይሄኛው በተለይ ደግሞ እንደዚህ ግላስ ነገር መስተዋት ነገር ያለን የመሀል ጠረጴዛ ከሆነ ደግሞ በደንብ ማሳመር እንችላለን። እንጨትም ከሆነ እሱም ራሱን የቻለው ውበት አለው። ግን አሁን እንደዚህ ግላስ ነገሮች መስተዋት ነገሮች አዲስ ስለመጡ እነሱ ደግሞ ልሞክረው ብዬ ነው እንጂ እንጨትም ኖሮኝ ያውቃል። እንደዚህም ዶክሬት ግን ብዙ እንደዚህ አይስብም፣ ልክ አትራክት አያደርግም፣ ልክ እንደ ጠረጴዛ ማለት ነው። እንደምታዩት አሁን እዚህ ጋር ግላስ አራት ማዕዘን አድርጌያለሁ፣ ወይም ክብ ማድረግ እንችላለን። ግን እንደዚህ አራት ማዕዘን ሆኖ ሰፋ ሲል ብዙ ነገር ይይዝልናል ማለት ነው። እንደምታዩት አበባ አስቀምጫለሁ፣ የአበባ ቫዝ አድርጌ ወይም የአበባ ማስቀመጫ አድርጌ እንደዚህ አበባ አስቀምጬበታለሁ፣ አርቲፊሻል የሆነ አበባ እና ሻማ ደግሞ አድርጌያለሁ። ልክ እንደዚህ አንድ ረዥም አንድ አጭር ሻማ ደግሞ በጣም ቤት ያሳምራል። እና የሻማ ማስቀመጫ ደግሞ ተለቅ ተለቅ ያሉ ከሆኑ ደስ ይላል። ምክንያቱም ይሄ ምንድን ነው ከበር ከፍተው ሰው ሲመጣ ልክ መሀል ጠረጴዛ ላይ ሲያይ የቤቱን ውበትን ይገልጻል ማለት ነው። ሰንተር አትራክሽን ወይም ሰንተር ፒስ እሱ ነው የቤቱን ጎላ አድርጎ የሚያሳየው። እና እዚህ ላይ ሁል ጊዜ መጠንቀቅ አለብን። ብዙ ጊዜ የምናየው አበሻ ቤቶች ማለት ነው መሀል ጠረጴዛ ወይም ይሄኛው ወይም ባዶ እናደርገዋለን፣ ወይም ደግሞ የሆነ ፍሬሽ አበባ የሆነ ነገር ብቻ ነው የምናደርግበት። ልክ እንደዚህ ትሪ አድርገን እንደዚህ ነገር ብዙ አናይም። እና እንደዚህ ብናደርግ ደግሞ የቤታችን ውበት እንቀይረዋለን። ስለዚህ ይሄንን ሀሳብ ጥሩ አግኝቼ ስላየሁት ቤቴም ስላስዋበው ለምን እናንተንን አላካፍልም ብዬ ነው። እንደምታዩት ቤቴ ብዙ ከለር ርብሽ ያለ ነገር የለም። ምክንያቱም ቤትን እንደሚያምርና እንደሚያስጠላ የምናደርገው በምንመርጠው ከለሮች ቤት ውስጥ ነው። ምክንያቱም አንዳንድ ቤት ስንሄድ ብዙ ከለሮች እናያለን እና ይህን ደግሞ የቤት ውበትን ይረብሻል። ውድ ነገርን ብናስቀምጥ አትራክት ወይም ላይስበን ይችላል። ስለዚህ እኔ አሁን እዚህ ጋር ግሬ ያለኝ፣ ነጭ አለኝ፣ ላይት ፒንክ ወይም ሮዝ አለኝ ማለት ነው። እንደምታዩት መጋረጃዬ ነጭ ነው። ከውስጡ ከውጭ ያሉ ደግሞ ግሬ ናቸው። ምንጣፌ ደግሞ ግሬ ነው። ስለዚህ እሱን ጎላ እንዲያደርገው ማለት ነው የተጠቀምኩት። ትራሶች ሳሎን ላይ እንደዚህ በዛ አድርገን ትራስ ስናስቀምጥ ደግሞ መልክን ይሰጣል። ቤቱን ደግሞ ጥሩ እንደዚህ ያለውን ከለር ያወጣዋል። ስለዚህ እዚህ ጋር ነጭ አለኝ፣ ግሬ አለኝ፣ ላይት ሮዝ ወይም እንደዚህ ሊላ አለኝ። እሱም ከሁሉም የወሰድኩት ነው፣ ከመሬቱም ምንጣፉም ከመጋረጃውም እና ከአበባም የወሰድኩት ነው። ፎቶግራፍ ደግሞ የፋሚሊ ፎቶግራፍ ደግሞ እንደዚህ አድርገን ጋለሪ ብንሰቅለው ቤትን በጣም ያሳምራል። እዚህ ጋር ደግሞ እንደዚህ አይነት ትንሽ ቦታ ካሉን ደግሞ ጠረጴዛ ነገር ላይ አድርገን ፍሬም ማስቀመጥ እንችላለን። የልጆቻችን ወይ የባለትዳሮች ፎቶ እንደዚህ ደግሞ ማስቀመጥ እንችላለን። ካልሆነ ደግሞ እኔን ያስቀመጥኩት ምክንያቱም ጋለሪ ፎቶ ስላለኝ ፎቶ እንዳይበዛ ቤት ብዬ። እዚህ ጋር የምወዳቸው አባባል ወይም ጥቅስ ነገር አለ። እዚህ አንደኛው ላይ ትልቅን ህልም ለማለም አንፍራ ነው የሚለው። ዶንት ቢ አፍሬድ ቱ ድሪም ቢግ ይላል።
በጣም ነው የምወደው። ኦፍኮርስ ህልማችን ሁል ጊዜ ለማድረግ ያለም ነው ህልም፣ ያው ስናልም ቢግ ህልም ሆኖ እንዲከናወን ደግሞ እንጸልያለን ማለት ነው። ማለት ጎል ማለት ነው። ጎላችን አንፍራው። እዚህ ጋር ደግሞ ዱ ኦል ቲንግስ ዊድ ላቭ ይላል። ሁሉ ነገር በፍቅር እናደርገው ነው የሚለው። በጣም ወደው ጥቅስ ነው። እዚህ ጋር ደግሞ መስተዋትን አንጠልጥያለሁ፣ ወይም መስተዋትን ሰቅያለሁ። እዚህ ጋር ክብ ማለት ነው፣ ወይም አራት ማዕዘን ደግሞ በትልቁ ደግሞ አራት ማዕዘን ማድረግ እንችላለን፣ ቦታው ሰፊ ከሆነ ማለት ነው። ካልሆነ ደግሞ እንደዚህ አድርገን አበባ ነገር ደግሞ ቫዝ ላይ አድርገን ማስቀመጥ እንችላለን። አሁን ዊንተር ስለሆነ ላይት ከለር ነው የመረጥኩት ማለት ነው። ዊንተር እስከ 6 ወር ስለሚቆይ እዚህ እንደዛ አድርጌ ቤቴን ዶኮሬት አድርጌዋለሁ። እዚህ ጋር ደግሞ የኔ መቢያ ጠረጴዛዬ ሳሎን ላይ ነው እና አሁን አዲስ ነው ያደረግኩት። ድሮ 6 ወንበር ነበረ፣ ግን እኛ 4 ስለሆንን እንደዚህ ጭንቅንቅ እንዳይል ብዬ ደግሞ 4 ብቻ አደረኩኝ። እንግዳ ሲመጣ ግን ሌላ ኤክስትራ አለ፣ እሱን እንጠቀማለን። ካልሆነ ግን እኛንን ብዙ ጊዜ ቤታችን ኢንጆይ የምናደርገው ቤታችን የምናሳልፈው፣ ስለዚህ እዚህ ሆነን ደግሞ እንመገባለን። እዚህም ዶኩሬት ያደረግኩት እንደምታዩት ሻማ አለ፣ ትልቅና ትንሽ። አሁንም ግላስ ተጠቅሜያለሁ። እዚህ ጋርም ትሪ ያለኝ መስተዋት ትሪ፣ ትንሽ አበባ አስቀምጫለሁ። ሰንተር ፒስ በጣም ይስባል እና እዚህ ጋር ደግሞ ጥሩ ጠረን ያለበት ቀስ እያለ ጠረኑ የሚወጣ ቆንጆ ሽታ፣ የቤት ሽታ አለ። እነዚህ ትናንሾች ደግሞ የስኒ ማስቀመጫ ወይም ኩባያ ማስቀመጫ ነው። ሻይ ስንጠጣ ወይም ቡና ስንጠጣ የሆነ ነገር እንደዚህ ደግሞ አንስተን እንጠቀማለን። ጠረጴዛው እንዳናቆሽሸው ደግሞ እንደ ዴኮሬሽንም እንደ መልክ እንጠቀምበታለሁ። የኛው ደግሞ ጎልደን ነው፣ ሲልቨር ከጎልደን ጋር ይሄዳል። የሳህን ማስቀመጫ ነው፣ ሳህኑ እንዳይሸራትት አንደኛ፣ ሁለተኛ ደግሞ ጠረጴዛው እንዳይቆሽሽ እና እንደ ዴኮሬሽን ደግሞ እንጠቀምበታለን። ይህንን ነገር አሁን ርካሽ ቤት ስናገኘው፣ እኔ ከርካሽ ቤት ነው የገዛሁት። ርካሽ ቤት ስናየው ምናልባት እንንቀዋለን፣ እንደዚህ መጥቶ ቤት የሚያሳምር አይመስለንም። ግን ግዙት፣ መክሩትና ምን ማለት እንደሆነ ይገባችኋል። ካልወደዳችሁት ምንጊዜ መመለስ ይቻላል። ግን እኔ አምጥቼው በቃ እንዲያውም መጨመር እፈልጋለሁ፣ እጨምራለሁ ማለት ነው። 6 አሉኝ። ሌላ ኤክስትራ ደግሞ እንደዚህ በሲልቨር ደግሞ ብገዛ ደስ ይለኛል። እነዚህ ሻማ ማስቀመጫ ደግሞ እንደዚህ ርካሽ ቤት ይገኛሉ፣ ወይም ውድም ከገዛ ምንም ችግር የለውም። ግን ሁል ጊዜ በርካሽ ምክንያቱም ስለምንቀይራቸው ከለር መቀየር እንችላለን። ስለዚህ ከለር ለመቀየር ስንፈልግ ደግሞ ርካሽ ቢሆንልን ቶሎ ቶሎ መቀየር እንችላለን። ሶፍት ደግሞ ከጠረጴዛ ስር አድርጌዋለሁ፣ ምክንያቱም እዚህ ላይ ካደረግነው አንዳንድ ጊዜ ይሄ የምንበላበት የማድ ጣውላችን ካላሳምር ነው ብዙ ጊዜ የምናየው አበባ ነገር ተቀምጦ ወይም ሶፍት ነገር ምናምን ነው የምናየው። እና ሶፍት ሁል ጊዜ ራቅ ብናደርገው እንደዚህ ዶኮሬት ብናደርገው፣ ሶፍት ደግሞ መጠቀም ስንፈልግ ቁጭ ስንል ስንመገብ ያው ከሳህናችን ስር አድርገን ደግሞ መጠቀም እንችላለን። ስለዚህ እንደዚህ አድርጋችሁ ደግሞ ቤታችሁንን አሳምሩት። በጣም በርካሽ ዋጋ ማሳመር እንችላለን። መብራትም የምንበላበት ቦታ ሳሎን ከሆነ እንደዚህ የሚንጠለጠል ምንድን ነው መብራት ብናደርግ ደግሞ እንደዚህ ግላስ ነው፣ ይሄ ክሪስታል ነው ብናደርግ ደግሞ የበለጠ መልክን ያሳምራል ማለት ነው። አንዳንዱ ውድ ብንገዛው ግን እነዚህ ጥቃቅን ነገር የዴኮሬሽን ነገር ርካሽ ብንገዛው ምንም አይልም። እዛ ጋም እንደምታዩት ጋርተን አለኝ። ዊንተር ስለሆነ አሁን ሌላ ጊዜ አሳያቸዋለሁ። ሳምር ሲመጣ ደግሞ ጋርተን ያለን ሰዎች ደግሞ ወይም ባልኮን ያለን ሰዎች፣ ቴሬስ ያለን ሰዎች ደግሞ እንዴት እንደምንይዝ አሳያቸዋለሁ። ስለዚህ እንደዚህ አድርገን ቤታችን እናሳምረው። እዚህ ጋር ደግሞ ከጠረጴዛው ስር እንደዚህ ዘንቢል ነገር አለኝ። ይሄ ማለት ደግሞ ዊንተር ሲሆን እንግዳ ሲመጣ ኤክስትራ ታጥፎ የተቀመጠ ነው። እንግዳ ሲመጣ ኤክስትራ እሱን ንጹህ እንሰጠዋለን። እኛ የምንጠቀምበት ሳይሆን የራሱን ያደርጋል ማለት ነው። እንግዳው እንደዚህ አጥፍን ብናስቀምጠው ጥሩ ነው። እኛ የምንጠቀምበት ደግሞ እንደዚህ አሁን ላይት ሮዝ አለኝ ወይም ነጭ ማድረግ እንችላለን፣ ምክንያቱም ሶፋው ዳርክ ስለሆነ ጎላ እንዲያደርገው ማለት ነው። እሱ ደግሞ የራሳችን እንደዚህ አጥፈን ማስቀመጥ እንችላለን። በቃ ማለት እንደዚህ ሁሉም ቤት ቆንጆ ነው፣ ግን አያያዝ ይፈልጋል፣ ከለር ምርጫ ይፈልጋል። ምክንያቱም አንዳንድ ጊዜ ብዙ ከለር አድርገን ርብሽብሽ እናደርገዋለን ቤቱ
እና ቤት መረባበሽ የለበትም። የተወሰነ ከለሮች ወስደን እሱን ደግሞ በደንብ ዶኮሬት ማድረግ ብናደርገው ደስ ይላል ማለት ነው። እና ምክንያቱም መሄጃ የለንም፣ ቤታችን ነው። ቤታችን ኢንጆይ ማድረግ አለብን። ብዙ ሰዓት የምናሳልፈው ቤታችን ነው። እንደዚህም ባለትዳሮች ከሆነ ባሎቻችንም ቤት እንዲላቸው ሁልጊዜ ወደ ቤት ለመምጣት እንዲቸኩሉ ቤታችን እንደዚህ ቆንጆ እንደሚሸት ንጹህ አድርገን ራሱን የጠበቀ ኦርደርድ ያለው በቃ ቤት ስናደርግ እነሱም በጣም በጣም በቃ ላይፍ ኢዚ ሆኖ ደስ ይላቸዋል። ወደ ቤታቸው ድካማቸውን እንትን ሳይሉ ከስራ መጥተው በንጹህ ቤት በንጹህ ጠረጴዛ እንደዚህ ያማረ ሻማ ተለኩሶ ምሳ ወይም እራት ስናቀርብላቸው በጣም ነው ደስ የሚላቸው እና በጣም ነው ቤታችን እንጆይ የምናደርገው። ስለዚህ ደግሞ እግዚአብሔር ይሄንን ስላደረገ እግዚአብሔር ይመስገን። ስለዚህ እኔ ከእናንተ አውቄ አይደለም፣ ግን ያለችኝን የደረስኩበት ላካፍላችሁ ብዬ ነው እንጂ ከኔ በላይ ስለ ዶኮሬሽን የምታውቁ ከኔ በላይ ስለ ቤት አያያዝ የምታውቁ እዛ አላችሁ። ግን ምናልባት እንደዚህ ነው ሰው ከሰው እየተማማረ ስለሚሄድ እኔም የደረስኩበት ቤቴ እንዴት እንደሚይዘው ላሳያችሁ ብዬ ነው። የሚጠቅማችሁን ቲፕን ውሰዱት። ኦሬዲ የምታውቁት ደግሞ ያው ታውቁታላችሁ ማለት ነው። ስለዚህ እንደዚህ አድርገን ጠረጴዛችን እናሳምረው። አዎ፣ እና ቤታችን ሁልጊዜ ንጹህ ለመያዝ ደግሞ አንዳንድ ቲፖች አሉ። እኔ ሁልጊዜ ቤቴ እንዴት ንጹህ እንደሚይዘው ያው ሁልጊዜ ስላችሁ ደግሞ ያው ሁልጊዜ ንጹህ ላልሆን ይችላሉ። አንዳንድ ጊዜ ሊደክመኝ ሊያመኝ የሆነ ኬርለስ የሆንኩበት ጊዜ ሊሆን ይችላል። ግን ስታንድ ባይ በቃ እንግዳም መጥቶ በቃ ማልሸማቀቅበት ቤቴን ቆሻሻ ነው እንግዳ ሰው እንዳይመጣብኝ ምናምን ማልልበት ሁኔታዎች ደግሞ ብዙ ጊዜ አሉ። እንደዚህ ድንገት ሰው በር አንኳኩቶ ሲመጣ ደግሞ እንትን ማልልበት ሁኔታዎች እንዴት እንደማጸዳ ቤቴ በየቀኑ አሳያችኋለሁ። ይሄ ከላይ ጽዳት ማለት ነው። ግን ይሄ ዲፕ ክሊኒንግ ወይም ደግሞ ግሩን ድራይኒንግ ደግሞ በሳምንት አንዴ እናደርገዋለን። ግን በኋላ ደግሞ እሱን እጠብቀዋለሁ። በቃ ሁሉንም በትንሽ በቃ መስመሩን ካስያዝኩት ምንም የሚከብደኝ ነገር አይኖርም። ቤትም ብውል ስራ አይከብደኝም ማለት ነው። ምክንያቱም ዋናው ደግሞ ቤታችን ያው ንጹህ ከሆነ ሞቲቬት እንሆናለን እና እንደዚህ አድርገን ቤታችን እናሳየው። እንደምታዩት የቴሌቪዥን የማስቀመጫ ራሱ ጥቁር ነው፣ ሳሎኔ ጥቁር ነው፣ መቢያዬ ራሱ ጥቁር ነው። ግን እሱን ጎላ አድርጎ የሚያስወጣ ከለር፣ ግድግዳ በሙሉ ነጭ ተጠቅሜያለሁ። ሌላ ከለር ነበር፣ ነጭ ነው የቀባ ነው። እና መጋረጃ እንዳልኳችሁ ግሬይ ነው፣ ከውስጥ ደግሞ ነጭ። ስለዚህ እዚህ ቤት የምታዩት ከአራት ከለር በላይ የለም። እና የክረምት በቃ የሆነ ፈዘዝ ያለ ከለር ግን የሚስብ እንደዚህ አድርገን ከዚህ ራሱ ጎልደን ነገሮች በጣም መቀላቀል እንችላለን። እንዲያውም በጣም ነው የሚያሳምረው። በሚቀጥለውም እንደዚህ ጎልደን ቀላቅዬ ያሳያችኋለሁ። እንደዚህ አድርገን ደግሞ ሻማ ደግሞ በጣም በተለይ በክረምት ሻማ ያሳምራል። ስለዚህ ሁል ጊዜ ሻማ በብዛት ግዙ። እንደዚህ ዲስካውንት አንጌቦት ሲሆን ደግሞ ብዙ ገዝታችሁ አስቀምጡ፣ ቶሎ ቶሎ ስለሚያልቅ ሻማ ሲለኮስ ማለት ነው። እነዚህ ትላልቆቹ ወፍራሞቹ ብዙ ጊዜ ስለሚቆዩ እነዚህ ቀጫጭኖቹን አትግዙ። እና እንደዚህ ደስ ደስ ሲለን ደግሞ እንደዚህ እየለኮስን መሸት ሲል ደግሞ የሆነ ጥሩ አትሞስፌር ነው እንትን የሚለው። እና እንደዚህ ቤታችን አጽድተን ባሎቻችን ባላቸው ጊዜ ቡና አፍልተን ቤቱ ሞቅሞቅ ብናደርገው ደስ ይላል እና ይጋብዛል፣ ማለት ጥሩ ህይወትን ለመኖር ይጋብዛል። ስለዚህ እንደዚህ አድርገን ቤታችን እናሳምረው። እህቶቼ እናንተ ለማበረታታት ሞቲቬት ለማድረግ ሞራል ለመስጠት ነው እና እንደምትወዱት ተስፋ አደርጋለሁ። ምናልባት በዚህ ውስጥ ሀሳብ ካላችሁ ወይ ሌላ ተጨማሪ ቲፕ ካላችሁ ደግሞ ፕሊስ ንገሩኝ። እኔም ይህንን ቲፕ ደስ እያለኝ እንትን አደርጋለሁ፣ እጠቀምበታለሁ። ምክንያቱም ሰው ከሰው ነው የሚማረው እና እንደዚህ ያደርግን ደግሞ እንማማራለን። ይሄ ሁሉ እቃ ያው እንዳልኳችሁ ውድ ቤት አይደለም የገዛሁት፣ እኔ ርካሽ ቤት ነው። እንደዚህ አሁን ይሄ አንዳንድ ወይሮ ቤቶች ቆንጆ ዶኮሬሽን ልናገኝ ይችላል። አንድ ወይሮ ነው ብለን አንናቀው። አንዳንድ ጊዜ ውድ ገዝተ ነው አስቀምጠን አምጥተ ነው ቤት ሊያምር ይችላል፣ ውድ ስለተገዛ ብቻ። ግን በርካሽ ደግሞ ቆንጆ
ሰዎች እንደዚህ አሁን ማን ይላል ቤቴ መጥቶ አንዳንድ ሰው አሁን እንደዚህ በቃ ውድ ምገዛው እቃዎቹን ሊመስለው ይችላል ካልተናገርኩኝ ማለት ነው። አሁን ለእናንተ ያው ቤታችን እናሱብ ስላችሁ ያው ወጪ መደርብላችሁ ወጪ ማበዛላችሁ እንዳይመስላችሁ ነው ርካሽ ነው የምነግራችሁ ያለሁት ማለት ነው። ካወቃችሁ ጥሩ፣ ካላወቃችሁት ግን እርካሽ ቦታ ሄጄ አንዳንድ ነገሮች የገዛኋቸው ማለት ነው። እና የውላችሁ ደግሞ በማታ እንደዚህ መስኮቶች ሲዘጉ ደግሞ እንዴት ደስ እንደሚል ዋው! እዚህ ቁጭ ብሎ ሮማንቲክ ራት መብላት ከቤተሰብ ጋር ከባል ጋር ከልጆች ጋር ደስ የሚል ልጆች ራሱ እንደዚህ ሸማ ሲለቁስ ምናምን እንደዚህ አድርገን ስንበላ በጣም ነው ደስ የሚላቸው። ከሁሉ በላይ ደግሞ የቤቱን ስርዓት ገና ከልጅነታቸው ጽዳት፣ የት ምን ቦታ መቀመጥ እንዳለብን ልጆቻችን ካሳየን እነሱ ደግሞ ይህንን መስመር ይዘው ነው የሚያድጉት እና በጣም ይወዱታል ምናምን። ይህንን በቃ ትራስ ከወደቀ ማስተካከል ነው የኔ ልጆች ስራቸው። ጫማ ምናምን የሆነ ያልተስተካከለ ቦታ ካለ ስርዓቱን ያስሱታል። ኪንደር ሲበራቸው ይሄ የልጆች መኝታ መኝታ ቤታቸው በደንብ ነው የሚይዙት። እሱም ሌላ ቪዲዮ አሳያቸዋለሁ ማለት ነው። በልጅነታቸው እያስተማርኳቸው እና እስካሁን በቃ የሚያደርጉት ያሉት ልጆቼ ደግሞ አሳያቸዋለሁ። እየጠቅማቸዋል ልጆች ላላችሁ ማለት ነው። እሱም ራሱን የቻለ አንድ ቪዲዮ ነው እና እንደዚህ አድርገን ደግሞ በቃ ቤታችን እናሳምር፣ ቤታችን እንውደድ። ከቤታችን ሌላ ውጭ መሄጃ የለንም። ስለዚህ የዛሬ ቪዲዮ ከወደዳችሁት ፕሊዝ ሼር ላይክ አድርጉ። ሳብስክራይብ ካላደረጋችሁ ደግሞ ሳብስክራይብ አድርጉ። በቀጣይ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ። ተባረኩ።